አስተዳደር ወሰንና የማንነት ጉዳዮች ኮሚሽን ሰብሳቢና ምክትል ሰብሳቢ ለመሾም የቀረበው የውሳኔ ሐሳብ ውሳኔ ቁጥር 23/2011 ሆኖ በ 25 ተቃውሞ በአብላጫ ድምጽ ጸድቋል። ቋንቋ የሚናገሩ ተመሳሳይ ባህል ያላቸው በአንድ አካባቢ የሚኖሩ ተመሳሳይ ግዛት አካባቢ ያሉ አንድ ክልል ውስጥም ሆኖ የመገፋፋት ይሄ ድንበር ይሄ ወሰን የኔ ነው እኔ ማብዛት አለበት እኔ ቦታ ተይዟል አንነትን ማንንም እንዲሰጥም ሊከለክልም አይችልም። ለሀገራችን ዘላቂ ሰላም እና መረጋጋት ተራቆየም ያበረክቱን አስተዋጽኦ ባለመረዳት አንዳንድ ጊዜ የሚፈልገውን ትብብር ማያደርጉበት ሁኔታ አለ። ተቋሙ ስራ ጥናትና ጥናት ብቻ ነው። ያለ ጥናት ውጤት የሚሰጠው ያጭር ጊዜም ሆነ የረጅም ጊዜ መፍትሄ የለም። ምድር ባዶን ተፈጠረች። ሰው የተባለው ፍጡር የተገኘው ግን በዚህ ቀደምት በሆነች ሀገር ላይ ነው፣ በኢትዮጵያ። በታሪክ ውስጥ በጥንታዊነቷ ቀዳሚ ስፍራ ከሚሰጣቸው ጥቂት ሀገሮች መሃል ኢትዮጵያ አንዷ ነች። ከ3000 ዓመታት በላይ የመንግስት ታሪክም ያላት ሀገር ነች። በእነዚህ ረጅም ዓመታት ውስጥ የኢትዮጵያ ህዝብ ባሳለፋቸው የፍልሰት የንግድ መተሳሰር በውስጥ ዝውውር በጋብቻ የመተሳሰር መዋለድ ድንበር አቋርጦ የመጡ ጣራቶችን በጋራ በመመከት ማህበራዊ ህይወቱን በማደራጀት ሂደትና በመሳሰሉት ምክንያቶች የጋራ የሆነ ኢትዮጵያዊ እሴቶችን ገንብቷል። ከነዚህ እሴቶች ውስጥ በባህል በቋንቋ በሃይማኖት የሚታየው ብዝሃነት እንዳለ ሆኖ የጋራ ታሪክና የጋራ መልካ ምድር ባለቤትነቱ በአንድ ሀገር ውስጥ የሚገኝ አንድ ህዝብ መሆኑን ያረጋግጣል። በ1923 ጀምሮ ኢትዮጵያ ሁለት መንግስታትን አሳልፋ አሁን ሶስተኛው ላይ ትገኛለች። በዚህ ሂደት ውስጥ ተመሳሳይነትና ልዩነት ያለው የአስተዳደር ስርዓትን አስተናግዳለች። የንጉስ ኃይለ ሥላሴ አገዛዝ የኢትዮጵያን ህዝብ ያስተዳደረ የነበረው በአንድ የፖለቲካ ስርዓት ሆኖ አገሪቱን በጠቅላይ ግዛቶች በመከፋፈል ነበር። ጣሊያን ኢትዮጵያን ወሮ በያዘበት ወቅት ለቅኝ ግዛታዊ ትልሙ አመቺ ይሆናል ብሎ ባሰበው መንገድ በብሔረሰብ ላይ በተመሰረቱ ክልሎች ተክቶ አስተዳድሯል። እነዚህም የብሔረሰብ ክልሎች አማራ፣ ኦሮሞ እና ሲዳማ፣ ሶማሌ፣ አዲስ አበባ እና ሐረር የሚሉት ናቸው። ኢትዮጵያ ወደ 14 ጠቅላይ ግዛት የተከፋፈለችው ከጣሊያን መውጣት በኋላና ባሌ ከሐረር ተገንጥሎ ኤርትራም አንድ ተጨማሪ የኢትዮጵያ ክፍለ ሀገር ከተደረገች በኋላ ነበር። ቀደም ሲል ባሌ ከሐረር ጋር ሆኖ አንድ ግዛት ነበር። የ1966 አብዮትን ተከትሎ የመጣው የደርግ መንግስት አስተዳደራዊ ክልሎች የተደራጁበት መሰረተ ሐሳብ ደግሞ በቀድሞ መንግስት የነበረን ታሪካዊ ልምድ በግምት ውስጥ በማስገባት የህዝብ አሰፋፈርን ብዛትና የቆዳ ስፋትን ለአስተዳደር የሚኖረውን አመቺነት እንዲሁም በወቅቱ የነበረውን የሀገሪቱ የጸጥታና የአንድነት ችግር ግምት ውስጥ ማስገባት የመሳሰሉት በዋናነት የሚጠቀሱ ነበሩ። በአውሮፓውያን አቆጣጠር በ1987 ደግሞ ሀገሪቱን በአዲስ መልክ በ25 ክልሎችና 5 ራስ ገዝ አስተዳደሮች ከፋፍሎ ማስተዳደር ጀመረ። እነዚህ ራስ ገዝ አስተዳደሮች አሰብ፣ ድሬዳዋ፣ ኤርትራ፣ ኦጋዴንና ትግራይ ነበሩ። የነዚህ ራስ ገዝ ክልሎች አወቃቀር በዋናነት በጊዜው የነበረውን በመሳሪያ የታጀበ ተቃውሞና የጸጥታ ሁኔታ በግምት ውስጥ ያስገባ ነበር ማለት ይቻላል። ሎም የ
የደርግን መንግስት በመጣል ስልጣን የያዘው ድርጅት ተለው የነበረው በብሔር ጥያቄ ዙሪያ የመደራጀት ሪዮታ ዓለማዊና ፖለቲካዊ አስተሳሰብ ሲሆን ስልጣን ከያዘም በኋላም አጠናክሮ የቀጠለው ይህንኑ ነው። ኢህአዴግ የተከተለውና አሁንም ተግባራዊ በመደረግ ላይ የሚገኘው የመንግስት አስተዳደር አይነት በፌደራሊዝም ስር የሚመደብ ቢሆንም የክልሎች አወቃቀር መሰረት ያደረገው በቋንቋና በብሔረሰብ ማንነት ላይ ነው። ፌደራሊዝም በአብዛኛው በዲሞክራሲያዊ ማዕቀፍ ላይ የሚመሰረት የስልጣን ክፍፍል ሲሆን በማዕከላዊ መንግስትና በአካባቢያዊ አስተዳደሮች መሃል የሚኖረውን የስልጣን ክፍፍል በሚዛናዊነት የሚያመቻች የመንግስታዊ አወቃቀርና አስተዳደር ያቀፈ ቅርጽ ነው። በዚህ መርሃዊ ፍልስፍና መሰረት ኢትዮጵያን በዘጠኝ ብሔሮችና ቋንቋ ዙሪያ የትግራይ፣ አማራ፣ አፋር፣ ኦሮሚያ፣ ቤንሻንጉል ጉሙዝ፣ ሶማሌ፣ ደቡብ ኢትዮጵያ፣ ሐረሪ፣ ጋምቤላ ብሎ በመከፋፈል የክልል አስተዳደር መስርቷል። ከወራት በፊት ደግሞ በኢትዮጵያ የመጣውን ለውጥ በመከተል 10ኛው ክልል ሲዳማ ተጨምሯል። አሁን በስራ ላይ ያለው የሀገራችን የመንግስት አስተዳደር ወሰን በማንነት ላይ የተመሰረተ መሆኑ ይታወቃል። ወሰንን ለመወሰን መነሻ የሚሆነው ማንነት ምንድን ነው? ማንስ ነው የሚወስነው? እንዴትስ ነው የሚወሰነው? የሚሉ ጥያቄዎችን በኢፌድሪ ህገ መንግስት ለማስቀመጥ ተሞክሯል። ማንነት ላርጅሊ በብሔር ብሔረሰብ ብለን በህገ መንግስቱ በተቀመጠው ትርጓሜ ግምት ውስጥ ያስገባ ነው። ምንድነው እዛ ያለው ትርጓሜ? እንግዲህ አንድ ቋንቋ የሚናገሩ ተመሳሳይ ባህል ያላቸው በአንድ አካባቢ የሚኖሩ ተመሳሳይ ግዛት አካባቢ ያሉ ወዘተርፈ የሚል ነው ማንነት። ማንነት በተፈጥሮ ስለሰው የተሰጠው ነገር ነው እና ያ ማንነት መከበር የሚገባው ማንነት ነው። እውቅና ሊኖረው የሚገባ ማንነት ነው። ማንነትን ማንም ሊሰጥም ሊከለክልም አይችልም። አይገባምም ብለን ነው የምናስበው። ነገር ግን ህገ መንግስቱ ከጸደቀበት እና የመንግስት አስተዳደር ወሰን በማንነት ላይ የተመሰረተ እንዲሆን ከተወሰነበት ከ1987 ዓመተ ምህረት ጀምሮ እስካሁን ድረስ ማንነትና የአስተዳደር ወሰን ከፍተኛ ጥያቄ ሲያስነሱና ሀገርን፣ ህዝብና መንግስትን ሲፈትኑ ቆይተዋል። አሁንም ድረስ በመፈተን ላይ ናቸው። ዜጎቻችን በህገ መንግስቱ በሰጣቸው የክልል ወሰን ውስጥ በአንድ ክልል ውስጥም ሆኖ የመገፋፋት ይሄ ድንበር ይሄ ወሰን የኔ ነው፣ እኔ መብዛት አለበት፣ እኔ ቦታ ተይዟል የሚል አለ። በሁለት ክልሎች መካከልም እንደዚህ የአስተዳደራዊ ወሰን የመገፋፋት ችግሮች፣ እነዚህ የሰላም ጠንቅ ነው ሆኖ ነው የቆዩት። በሀገራችን ከአስተዳደር ወሰንና ማንነት ጉዳዮች ጋር የተያያዙ ችግሮች እና ግጭቶች ለሀገራችን አለመረጋጋት መንስኤ ሆነው ቆይቷል። ግጭት ያለባቸው ብዙ ቦታዎች አሉ፣ ግን ሁሉም ጋር አይደለም ያለው እና ስለዚህ የማንነት ጥያቄ እውቅና አለማግኘት መጨቆን፣ ሁለተኛ ደግሞ ራስን በራስ ማስተዳደር ሳይሆን አንተ አታስተዳድረኝም እኔ አስተዳድርሃለሁ የሚባሉ ግጭቶች፣ የፍትህ መዛባት፣ አድሏዊ አሰራሮች፣ የአስተዳደር ጉድለት፣ የአመራርም ጉድለት፣ እነዚህ ነገሮች ዞሮ ዞሮ ወደ ግጭት የሚያመጡ ነገሮች ናቸው እና እነዚህ ነገሮች በደንብ መታሸት ያለባቸው ነገሮች ናቸው፣ በደንብ መተንተን ያለባቸው ጉዳዮች ናቸው። በዓለም አቀፉ የመንግስት ስርዓት መርሆ መሰረት አንድ ሀገር ከሌላ ሀገር ጋር የሚለያየው ግልጽ በሆነ ድንበር ነው። ከአንዱ ሀገር ወደ ሌላው ሀገር ለመግባትም ሆነ ለመውጣት የተቀመጡትን ህጎች ማክበር ግድ ነው። ይህ ሀቅ ግን በፌዴራል ስርዓት ተዋቅረው በክልል ለሚተዳደሩ ህዝቦች ትርጓሜው ለየቅል ነው። የአስተዳደር ወሰን እንጂ ድንበር የሚባል መጠሪያ የለውም። የአስተዳደር ወሰን
ማለት በአንድ ሀገር ውስጥ ለአስተዳደር ህዝብ ለማስተዳደር መንግስታዊ አገልግሎት ለማቅረብ ይመች ዘንድ አገርን ወደ ክፍለ የሀገሪቱ ክፍሎች የሚከፋፈል ወሰን ማለት ነው። ወሰን የምንለው ለአስተዳደር የሚመች ለልማት ደግሞ የሚመች ለማንኛውም እንቅስቃሴ የሚመች ማንነት የሚንጸባረቅበት ራስን በራስ ማስተዳደር መብት ደግሞ የሚከበርበት ለልማታችንም ማሳለጫ ትልቅ ምክንያት ሆኖ የሚያገለግል የተለያዩ መስፈርቶች ወጥተውለት አንድም አይደለም ሁለትም አይደለም በጥናት ላይ የተመረኮዘ መስፈርቶች ወጥተውለት የሚካለል ለአስተዳደር የሚመች ማለት ነው ወሰን። ኢትዮጵያን ዘለቄታዊ ሰላምና የህዝቦችን ደህንነት ባስተማማኝ ሁኔታ ለማረጋገጥ እንዲቻል በተለያዩ ጊዜ እየተነሱ ያሉ የአስተዳደር ወሰንና የማንነት ጉዳዮችን በሳይንሳዊ ዘዴ በማጥናት የመፍትሄ ሐሳብ የሚያቀርብ ኮሚሽን በዋጅ እንዲቋቋም ተደርጓል። ኮሚሽኑ በዚህ ጊዜ ተቋቋመ ከማንነት ከአስተዳደር ወሰንና ከራስ በራስ አስተዳደር ጥያቄዎች ጋር በተያያዘ በሀገሪቱ እያጋጠሙ ያሉ ችግሮች ስፋትና እያስከተሉ ያሉ ጥፋቶችን ለመከላከል እንዲቻል ጥናትን መሰረት ያደረገ የውሳኔ ሐሳብ ለሚመለከተው የመንግስት አካል የሚያቀርብ ተቋም በማስፈለጉ ነው። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን የተመሰረተው ዋንኛው ምክንያት ከአስተዳደር ወሰኖች ከማንነትና ራስን በራስ ከማስተዳደር ጋር የተገናኙ አገር አቀፍ ጥያቄዎች ላይ ጥናትና ምርምርን በማድረግ ለሚመለከተው አካል ምክረ ሐሳቦችን ለማቅረብ ነው የተቋቋመው። ኮሚሽኑ እንዲቋቋም እንደመንስኤ የሆነው እንግዲህ ሁላችንም እንደምናውቀው በሀገራችን በተለያዩ አካባቢዎች ከአስተዳደር ወሰኖች ከማንነት ራስን በራስ ከማስተዳደር ጋር የተገናኙ በጣም ሰፊ ጥያቄዎች በጣም ለዘመናት የተቻገሩና ወቅታዊና ሳይንሳዊ ምላሽ ሳያገኙ የቀሩ በርካታ ጥያቄዎች ነበሩ። እነዛ ጥያቄዎች ያው በጊዜ ሂደት አገራዊ አለመረጋጋት ውስጥ እንድንገባ አድርገውናልና መንግስት ያንን ከግንዛቤ ውስጥ በማስገባት እነዚህ ነገሮች ወቅታዊ ምላሽ እንዲያገኙ ሳይንሳዊ ምላሽ እንዲያገኙና በዘላቂነት እንዲፈቱ የሚያስችል የመፍትሄ አቅጣጫ ወስዶ ይህን ተቋም አቋቁሞታል ማለት ነው። አስተዳደር ወሰንና ማንነት ጉዳዮች ኮሚሽን የፌዴሬሽን ምክር ቤትንም ሆነ የክልሎችን ስልጣን አይጋፋም። ምክንያቱም በማቋቋሚያ አዋጁ ላይ ህገ መንግስቱና ሌሎች ህጎች ለፌዴሬሽን ምክር ቤትና ለክልሎች የሰጧቸውን ስልጣንና ተግባራት እንደማይጋፋ በግልጽ ተደንግጓል። ቃል በቃል የሚለው በህገ መንግስቱና በሌሎች ህጎች ለፌዴሬሽን ምክር ቤትና ለክልሎች የተሰጠው ስልጣን እንደተጠበቀ ሆኖ የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን የሚከተሉት ስልጣንና ተግባራት ይኖሩታል ነው የሚለው። በሌላ በኩል ደግሞ የፌዴሬሽን ምክር ቤትን ስልጣንና ተግባር እንደማይጋፋ የሚያሳየው በማቋቋሚያ አዋጁ በአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ማቋቋሚያ አዋጅ ላይ ኮሚሽኑ በሚያጠናቸው ጥናቶች ከአስተዳደር ወሰንና ከማንነት ጋር የተያያዙ ግኝቶችን የሚያገኝ ከሆነ ምክረ ሐሳቡን ለፌዴሬሽን ምክር ቤት ያቀርባል ነው የሚለው። ስለዚህ በአጠቃላይ የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ከአስተዳደር ወሰን ከራስ በራስ ማስተዳደርና ከማንነት ጋር በተያያዘ ያሉ ችግሮችን መንስኤዎቻቸውንና መፍትሄዎችን በጥናት በመለየት ምክረ ሐሳብ እንዲያቀርብ የተቋቋመ ነው። አስተዳደር ወሰን የማንነትና ራስን በራስ ማስተዳደር ኮሚሽን ሁኔታዎቹን በጥናት ላይ የተመሰረተ ጥናት አድርጎ ለመንግስት ምክረ ሐሳብ
ወይም ደግሞ የውሳኔ ሐሳብ እንዲያቀርብ ኮሚሽኑ ራሱም የወሰነው ነገር የለም። ጥናት ያስተናል በባለሙያዎች እንግዲህ ቀደም ሲል ተነግሯቸው ሊሆን ይችላል። አዲስ አበባ ዩኒቨርሲቲ ያሉትን ምሁራን ማዕከል አድርገን 28 ሀገራችን ያሉ ትልልቅ ዩኒቨርሲቲዎች የሚሳተፉበትና በነዚህ በአራቱ መስኮች ሳይንሳዊ የሆነ ጥናት አድርገው ሐሳብ እንዲያመጡልን ነው ለኮሚሽኑ። ኮሚሽኑ ያንን እንዳለ አይደለም ያሰራልፈው። ኮሚሽኑ ዘላይ የጠለቀው ይት ያደርጋል። ጠልቀው ይት ካደረገ በኋላ ለመንግስት ያገራችንን አሁን ያየነ ያለነውን ችግር ሊፈታ የሚችለው ይሄ ቢሆን ነው የሚለውን ምክረ ሐሳብ ወይም ደግሞ የውሳኔ ሐሳብ ያቀርባል ማለት ነው ለፌዴሬሽን ምክር ቤት። ምክንያቱም ህገ መንግስቱ ይሄን ችግር እንዲፈታ ስልጣኑን የሰጠው ለፌዴሬሽን ምክር ቤት ነው። አሁን ወቅት ከሁሉም ማዕዘናት ማንነትና ያስተዳደር ወሰንን በተመለከተ እየተነሱ ያሉ ጥያቄዎች በመደበኛ ስርዓቱ ለመፍታት ህገ መንግስታዊ አካሄድ እንዳለ ግልጽ ነው። እነዚህን ጉዳዮችና ተመሳሳይ የመብት ጉዳዮች ጥያቄ ሲቀርብ ወይም አለመግባባት ሲኖር በህገ መንግስቱ አንቀጽ 48 እና አንቀጽ 62 ንዑስ አንቀጽ 3 እና 6 መሰረት ውሳኔ የመስጠት ስልጣን የተሰጠው የፌዴሬሽን ምክር ቤት መሆኑ በግልጽ ተደንግጓል። አንዳንዶቹ ምናልባትም ከግንዛቤ ጥረት የተነሳ የሚቸግሩ ሰዎች ሊኖሩ ይችላሉ። እኛ አሁን አናካልልም፣ ሐሳብ ነው የምናቀርበው፣ ምክር ሐሳብ ነው የምናቀርበው። ያ የምናቀርበው ምክር ሐሳብ ስራ ላይ የሚውል አይነት ምክር ሐሳብ መሆን አለበት እንጂ ዝም ብሎ የምንሳፈፍ አይነት ምክር ሐሳብ አናቀርብም ብለን ነው የምንንቀሳቀሰው። እንደዛ ቢሆን ይሄ ሁሉ ልፋት አያስፈልግም። እና ስለዚህ እኛ እንደምናካልል የሚያስቡ ሰዎች ካሉ ትክክል አይደለም። አሁን መረጃ ለመሰብሰብ ባለሙያዎች ሲሄዱ በቃ ድንበር ለመካለል የመጡ ሰዎች ናቸው ብለው የሚያስቡ ሰዎች ሊኖሩ ይችላሉ። ይሄ ትክክል አይደለም። ጥናቱ ቤዝ ላይን ነው እንግዲህ በእንግሊዝኛ አሁን ያለውን ነባራዊ ሁኔታ እሱ ይሻላል ካሉ መሰለኝ አሁን ያለውን አስተዳደር ወሰን ጋር የተያያዘ ከማንነት ጋር በተያያዘ ራስን በራስ የማስተዳደር ጋር በተያያዘ ያሉ ጥያቄዎችን አጠቃላይ ነባራዊ ሁኔታውን ለማወቅ የሚደረግ ጥናት ነው ይሄኛው። እነኚህ ነባራዊ ሁኔታዎች ከታወቁ በኋላ ቀደም ተከተል ይወጣላቸዋል ነው ሳቢው። ቀደም ተከተሉ ምንድነው? በጣም የቅድሚያ ተሰጥቷቸው ሊፈቱ የሚገቡ በሁለተኛ ደረጃ ሊፈቱ የሚገቡ በሶስተኛ ደረጃ ሊፈቱ የሚገቡ ማለት ነው። በተቻለ መጠን ሁሉም ቦታ መدرس አለበት። ሳይንሳዊ ዳታ መሰባሰብ አለበት። ዳታው ደግሞ ተተንትኖ ሳይንሳዊ በሆነ መንገድ መቅረብ አለበት። ለዚህ ነው አውትሶርስ ያደረግነው ወደ አዲስ አበባ ዩኒቨርሲቲ። በአዲስ አበባ ዩኒቨርሲቲ ብቻ ነው አይደለም ያጠናው፣ ፎካል ፖይንት ሆኖ ጥናቱ ይጠናል። ከዛ በኋላ በርካታ ዶክመንቶች ይመጣሉ። ዶክመንቶቹ ከተሰባሰቡ በኋላ እዚህ ነው እንግዲህ ፊልተር እናደርግና ለመንግስት የፖሊሲ አማራጭም ሆነ ሌሎች መፍትሄ ሐሳቦች ናቸው እንደለውን የምናቀርበው። ስለዚህ እዚህ ላይ 30% ደርሰናል 40% ደርሰናል ማለት አንችልም። ነገር ግን በተቻለ መጠን በተሰጠን የህጋዊ የስልጣን ዘመኑ ኮሚሽኑ ስራውን ሊያገባድድ ይችላል የሚል ተስፋ ይዘን ነው እየተንቀሳቀስን ያለነው። ኮሚሽኑ የተለያዩ መድረኮችን በማዘጋጀት የምሁራንን ሐሳብ የህዝብን ድምጽ ከግምት ውስጥ ያስገባ ስራ እየሰራ ይገኛል። ለዚህም በመጋቢት ወር 2013 ዓመተ ምህረት ሳይንሳዊ ምክር ሐሳብ ለአስተዳደር ወሰን ለማንነትና ራስን በራስ ለማስተዳደር ጥያቄዎች ዘላቂ መፍትሄ በሚል መሪ ሐሳብ የተካሄደው የጥናትና ምርምር ሲምፖዚየም ማሳያ ነው። የኮሚሽኑ ዋና ዓላማ አሳታፊ፣ ግልጽ፣ አካታችና ሳይንሳዊ በሆነ መንገድ ከአስተዳደር ወሰኖች ራስን በራስ ከማስተዳደርና ከማንነት ጋር የተያያዙ ግጭቶችንና መንስኤያቸውን በመተንተን የመፍትሄ ሐሳቦችን ለህዝብ ለፌዴሬሽን ምክር ቤት ለህዝብ ተወካዮች ምክር ቤትና
ለአስፈጻሚ አካል ማቅረብ በሀገራችን ኢትዮጵያ የወደፊቱ የጋራ ድላችን መመስረት ያለበት ከታሪካችን የወረስናቸውን አንዳንድ የተዛቡ ግንኙነቶች በማረምና የጋራ ጥቅማችንን በማሳደግ በሕገ መንግስታችን ያስቀመጥነው አንድ የፖለቲካና የኢኮኖሚ ማህበረሰብ በመገንባት ላይ ነው። ያለ ጥናት ውጤት የሚሰጠው ያጭር ጊዜም ሆነ የረጅም ጊዜ መፍትሄ የለም። ስለዚህ ለአጭር ጊዜም ይሁን ለረጅም ጊዜ መፍትሄዎች ጥናት መሰረት ነው። ስለዚህ ጥናትን እየሰራ ነው። የመጀመሪያ ደረጃ አሰስመንት ሀገር አቀፍ የዳሰሳ ጥናት አስጀምረናል። በዋናነት ያሉ ሀገራዊ ችግሮች ምን ይመስላሉ? ውስብስብነታቸው ምን ይመስላል? አንገብጋቢነታቸው ምን ይመስላል? ያላቸው የጥያቄዎቹ ርዝማኔ ምን ይመስላል? አይነታቸው በሚል ጠቅላላ ሀገሪቱ ውስጥ ያሉ ችግሮችን ማፕ አድርጎ ማስቀመጥ ነው። ግለሰብ ዜጋም ይሁን መንግስትም ይሁን ባለሙያ ጥናቱ ላይ ጥያቄ አለኝ የሚል ከሆነ እዛው ቴክኒካዊ የሆነ ሂደት ስለሆነ እሱ ላይ ልንነጋገር እንችላለን። አይ ጥናቱ ላይ ሂደቱ ላይ ምናምን ጥያቄ የለኝም ውጤቱ ላይ ጥያቄ አለኝ ካለ እንግዲህ ችግሩ ሌላ ነው ማለት ነው። ስለዚህ እኛ መሄድ ያለብንን ቴክኒካዊ የሆነ ሂደት ገለልተኛ ሆነን በተሰጠና ድራ መሰረት እና ሐላፊነት መሰረት ስራውን ከሰራን ውጤቱን ጥቅም ላይ ላያውሉት ይችላሉ የሚል ስጋት የለኝም። ሊሆን የሚችለው እንዳልኩኛ አማራጮችን ስለምናቀር አማራጭ አንድን ተተው አማራጭ ሁለትን አማራጭ ተተው አማራጭ ሶስትን መውሰድ ይቻላል። እሱ እንዳመችነቱ እኛ ማናውቀው እነሱ ደግሞ አገር በመምራት ኃላፊነት የተቀመጡ ሰዎች ደግሞ ያለውን ነባራዊ ሁኔታ በተሻለ ሁኔታ በተለየ መንገድ የሚረዱበት ሁኔታ ሊኖር ስለሚችል የነሱን አማራጭ ሊመርጡ ይችላሉ። ኮምፕሊትሊ ግን ጥቅም ላይ ያውሉትም የሚል ግን ስጋት የለኝም። አስቤውም አላውቅም እስካሁን ድረስ። የኮሚሽኑ አባላትም ህገ መንግስቱን ጠንቅቀው የሚያውቁ ለህገ መንግስቱ ታማኝ የሆኑ በፌደራል ስርዓቱ ላይ እምነት ያላቸውና በሁሉም ክልሎችና ህዝቦች ዘንድ ተቀባይነት ያላቸው እንዲሆኑ ተደርጓል። የኮሚሽኑ አባላት በመንግስትም በኩል ያኔ የተወሰዱት ገለልተኛ የፖለቲካ አመለካከት አላቸው። ለኢትዮጵያ አንድነት የሚበጁ ነገሮችን ሊያመጡ ይችላሉ ተብሎ የሚታመንባቸው የከፍተኛ ትምህርት ተቋማት መምህራን ፕሮፌሰሮች በአብዛኛው የታወቁ የፖለቲካ ምሁራን የፖለቲካ ፓርቲ መሪዎች እና ነፍሳቸውን ይማር ዶክተር ነጋሶም የነበሩበት የቀድሞ የኢፌድሪ ፕሬዝዳንቶችም ያሉበት ይሄን ያካተተ ነው። የምንድነው የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት የሆነ ሰው የአንድ ብሔር አይደለም። ያ ፕሬዝዳንት ከሆነበት ቀን ጀምሮ ሁሉም የኢትዮጵያ ብሔር ብሔረሰቦች የራሱ በኩልነት ነው የሚያዩ እና አድሎ ከአድሎ ነፃ የሆነ መለካከት ያላቸው ሰዎች ስብስብ ነው ተብሎ ነው እንግዲህ የተዋቀረው። እና በዚህ መንፈስ ልንሰራቸው የምንችላቸው ነገሮች ኮሚሽኑ እስካሁን ሄዶበታል። ነገር ግን ኮሚሽኑ እዚሁ በስብሰባ አዳራሽ ውስጥ ብቻ መታቀብ የለበትም። ወጣ ብሎ የመስክ ጥናቶችን መደረግ አለበት። የፈቃደኝነት ስራ የምንሰራው ኦፍ ኮርስ የሞራል ግዴታም ነው። ግን ጥሩ ነገር ያየሁት እኔም ከታላላቆች ካሉት የኮሚሽኑ አባላት እየተማርኩት ያለው ጥሩ ነገር በጥሩ የኃላፊነት መንፈስ ነው እየሰሩ ያለው። ጊዜያቸውን አብቃቅተው ብለው ለኮሚሽኑ ስራ የሚገባውን ጊዜ እየሰጡ የሚሰሩ ሰዎች ናቸው ሁሉም ያሉት። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ተጠሪነቱ ለጠቅላይ ሚኒስትሩ ሲሆን አሳታፊ ግልጽ አካታችና ሳይንሳዊ በሆነ መንገድ ካስተዳደር ወሰኖች ራስን በራስ ከመስተዳደርና ከማንነት ጋር የተያዙ ግጭቶችንና መንስኤዎቻቸውን በመተንተን የመፍትሄ ሐሳቦችን
ለፌዴሬሽን ምክር ቤት፣ ለህዝብ ተወካዮች ምክር ቤትና ለሚመለከታቸው አካላት የሚያቀርብ ይሆናል። ናይጄሪያን እንባል፣ ህንድን እንባል፣ ሜክሲኮን፣ የብራዚልን ወደ ኢትዮጵያ አምጥተን ኮፒ ማድረግ አንችልም። ገዢው የኢትዮጵያ ነባራዊ ሁኔታ፣ የኢትዮጵያ ተጨባጭ ሁኔታ ነው። የኢትዮጵያ ታሪካዊ እና ነባራዊ ሁኔታዎችን ከግንዛቤ ያስገባ የኢትዮጵያን ህዝቦች፣ የኢትዮጵያን ብሔር ብሔረሰቦች በአንድነት የመኖር ፍላጎትን የሚያረካ ነው። ማን ነው ህገ መንግስቱ መሆን ያለበት? ያንን የሚያላላ፣ ይሄን ግንኙነት የሚያላላ፣ አንድነቱን የሚጋፋ ሳይሆን አንድነቱን አጥብቆ ነገር ግን ለብሔር ብሔረሰቦች ደግሞ የእኩልነት መብትን፣ የዜግነት የእኩልነት መብትን ከአንዱ ሳያበላልጥ የተቀረጸ ህገ መንግስት ነው መሆን ያለበት። ለዚህ ስራው መሳካትም የሁሉንም ባለሙያዎች፣ አዋቂዎች፣ የሀገር ሽማግሌዎችና የማህበረሰብ ክፍሎች ትብብር በእጅጉ ይሻል። ህገ መንግስታዊ የሆነ ተቋም ነው። የሀገራችን አንገብጋቢ የሆነ ችግርን ለመፍታት የተቋቋመ ተቋም ነው። ስለዚህ ለዚህ ተቋም አላማ ስኬት ሁሉም የሚመለከታቸው አካላት ኃላፊነታቸውን ማወጣት አለባቸው። ለኮሚሽኑ ሊደረግ የሚገባው ድጋፍ ሊደረግ ይገባል። ከዚህ አንጻር እንደ ፌዴሬሽን ምክር ቤት ተቋሙን ለፌዴሬሽን ምክር ቤት ስኬትም ውጤታማነትም እንደሚያግዝ በማመን በቅርበት አብረን እየሰራን ነው። በሚያከናውነው ጥናትም ሆነ በአጠቃላይ እንቅስቃሴው ላይ ችግሮች ሲገጥሙ ተቀራርበን ተነጋግረን መፍትሄ የሚያገኝበትን ሁኔታ እየፈጠረን እንገኛለን። አብዛኞቹ ክልሎችም ኮሚሽኑ በሀገራችን ካሉ አንገብጋቢ ችግሮች መካከል በትልቁ ሊቀመጥ የሚችለውን የአስተዳደር ወሰንና ማንነት ጉዳዮችን እንዲፈታ የተቋቋመ መሆኑን ከግምት ውስጥ በማስገባት አስፈላጊውን ትብብርና ድጋፍ እያደረጉ ይገኛሉ። በአንዳንድ አካባቢዎች ደግሞ የኮሚሽኑን ዓላማና ኮሚሽኑ እንዲፈታቸው የሚታሰቡ ችግሮችን እና በአጠቃላይ ለሀገራችን ዘላቂ ሰላምና መረጋጋት ከመፍጠር አኳያ የሚያበረክተውን አስተዋጽኦ ባለመረዳት አንዳንድ ጊዜ የሚፈለገውን ትብብር ማያደርጉበት ሁኔታ አለ። እንደዚህ አይነት ችግሮች በሚገጥሙ ጊዜም ከሚመለከታቸው የክልል ከፍተኛ አመራሮች ጋር በመነጋገር ችግሮች እልባት እንዲያገኙ እያደረግን እንገኛለን። ይሄ ኮሚሽን በተወሰነ ጊዜ ውስጥ ውስን ዓላማን እንዲያሳካ ታስቦ የተቋቋመ ስለሆነ በተሰጠው ጊዜ ውስጥ ኃላፊነቱን እንዲወጣና እንዲያሳካ የሚታሰበውን እንዲያሳካ በቀጣይም ሁሉም የሚመለከታቸው አካላት አስፈላጊውን ትብብር እንዲያደርጉ ለስራቸው ውጤታማነትም የሚያስፈልጉትን ድጋፎች የሚመለከታቸው አካላት እንዲሰጧቸው ነው በዚህ አጋጣሚ ጥሬን ማቀርበው። እንደ ፌዴሬሽን ምክር ቤትም ኮሚሽኑ ዓላማውን እስኪያሳካ ድረስ ከጎኑ በመሆን አስፈላጊውን ድጋፍ ለማድረግ ዝግጁ ነን፣ ቁርጠኛ ነን። የፌዴራሉ መንግስት ያው ይህንን ያቋቋመው ተወካዮች ምክር ቤት በአዋጅ ነው የተቋቋመው። ጠቅላይ ሚኒስትር ጽህፈት ቤትም ይከታተለዋል። ፌዴሬሽን ምክር ቤትም ድጋፍ እየሰጠ ነው ያለው። አጠናክሮ እንደምንቀጥል እምነት አለኝ። የክልል ርዕሰ መስተዳድሮች እና የክልል መንግስታት በቂ እና ገለልተኛ የሆነ ድጋፍ መስጠት አለባቸው፣ መተባበር ይኖርባቸዋል። ዞኖችን ደግሞ እንደዚሁ፣ ወረዳዎችም ጥናቱ የሚደርስባቸው ቦታዎች ብዙ ናቸው። ቀበሌ ድረስ ይሄዳል፣ ከተማ አስተዳደር ውስጥ ይሄዳል። ሁሉም የሚመለከታቸው የመንግስት አካላት ለዚህ ስራ ስኬታማነት የበኩላቸውን አዎንታዊ ትልቅ ሚና መጫወት ይጠበቅባቸዋል፣ ግዴታቸውም ጭምር ነው። ደግሞም ለራሳችንም ነው የምንሰራው። እኛ ያው ሀገሪቱ ከግጭት ነጻ ሆና ልማቷን እንድታፋጥን
እና ከድህነት አረንቋ ውስጥ ለመውጣት ነው አይደለም እንሰራው እሄ ደግሞ የማይመለከተው የብረሰብ ክፍል ይል ለዛ ደግሞ የሚመጥን ምክር ሐሳብ ለማቅረብ እንዲያስችለን መለከታቸው አካላት በሙሉ መተባበር አለባቸው መደገፍ አለባቸው ትክክለኛ መረጃ መስጠት አለባቸው ሌሎችም እንድሰጡ ማስተባበር አለባቸው ወሁሉም ነገር መደገፍ አለባቸው ይሄ የጋራ ሀገር ነው ይሄን የጋራ ሀገር ለዘመናት የቆየውን እነዚህ ግጭት ምንጭ ሆኖ ያስቸገረን ነገር ከመሰረቱ ለመፍታት እንግዲህ ዘርፈ ብዙ የሆነ ዙሪያ መለስ የሆነ ስቃሴ ማረግን የሚጠይቅ ነገር ስለሆነ በኮሚሽኑ ብቻ የሚጣው ነገር ሊሆን አይችልም ህገ መንግስቱ የህጎች ሁሉ የበላይ መሆኑ ግልጽ ነው ያንን ያህልም ህገ መንግስቱ ከጸደቀ በኋላ የተስተናገዱ የማንነትና የአስተዳደር ጥያቄዎች እንደዛሬ ሁሉ ትናንትም እንደነበሩ መዘንጋት የለባቸውም የማንነት የራስ አስተዳደርና የወሰን ጥያቄዎች ኮዲው በተጠናና ዘለቄታዊ በሆነ መንገድ ካልተመለሱ ሀገራችንን አደጋ ውስጥ መክተታቸው የማይቀር ነው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ማንነትና የአስተዳደር ወሰንን በተመለከተ ጥያቄዎች ያቀርቡ ይህ የመጀመሪያቸው አይደለም ለዘመናት የታገሉለትና በፈቃዳቸው ህገ መንግስታዊ ስርዓት ያቆሙለት ነው።